አጼዎቹን ማወደስ ምን ማለት ነው? ያየን በአደባባይ እኮ ያየን ነው። አርማቸውን ፎቶግራፋቸውን ሁሉ የለጠፉ የሚሄዱበት ሁኔታ ያየን ነው። ግልጽ ነው። ያ ስርዓት በትግል የተወገደ ስርዓት ነው። ጨቋኝ ስርዓት ነው። ያንን ጨቋኝ ስርዓት ማራገብ ተገቢ አይደለም ብለን ነው የምንገምተው። አድዋ ዛሬ ለኢትዮጵያውያን፣ ለአፍሪካውያን፣ ለጥቁር ህዝቦች ከዚያም አልፎ ለነጻነት ለሚተጉ ህዝቦች ሁሉ የሚያኮራ ታሪክ፣ እኛ ጋር ግን የሚያጨቃጭቅ ታሪክ ነው። የአሉላ አባነጋን ታሪክ እንዴት ትግራዮች መጣያ አጀንዳ ያደርጉታል? የአጼ ምኒልክን የእቴጌ ጣይቱን ታሪክ እንዴት አማሮች መጣ ያደርጉታል? የሀብቴ አባ መላን ታሪክ፣ የባልቻ አባ ነፍሶን ታሪክ እንዴት ኦሮሞዎች መጣ ያደርጉታል?